እንባዬ እየመጣ እህል ውሃ ጠላ ገባ ደስታታ ምን ትጠቀሚያለሽ ብሞት ባንቺ ፍቅር ተይ አብረን እንሁን ማመንታትሽ ይቅር ምን ትጠቀሚያለሽ ብሞት ባንቺ ፍቅር ተይ አብረን እንሁን ማመንታትሽ ይቅር በፍቅርሽ ማዕበል ናዶ ማውቀው ሰው ሁሉ ተሳሳተኝ በፍቅርሽ ማዕበል ናላ የታወቀው ማውቀው ሰው ሁሉ ተሳሳተኝ በፍቅርሽ ሰንሰለት ታሰረና ልቤ በፍጹም አቃተኝ መናገር አስቤ አንቺን ሳስታውስሽ እንባዬ እየመጣ እህል ውሃ ጠላ ገባሁ ደስታታ የታወቀው ማውቀው ሰው ሁሉ ተሳሳተኝ እኮ በፍቅርሽ ማዕበል ናላ የታወቀው ማውቀው ሰው ሁሉ ተሳሳተኝ በፍቅርሽ ሰንሰለት ታሰረና ልቤ በፍጹም አቃተኝ መናገር አስቤ አንቺን ሳስታውስሽ እንባዬ እየመጣ እህል ውሃ ጠላ ገባሁ ደስታታ Shabba-dum, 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 shabba-dum. Come on, Mikey. Birabiro, birabiro, yele nuro, saberero, matabira, bekambiro, yele yor konjo, yele yor lije, wishmaniza, atadum deje, cherpo saijesh, በሶስት ዓመቴ ፍቅርሽ ሞላው ሰውነቴ በልቤ ቀርተሽ በደረቴ እንደምናችሁ ደህና ናችሁ ባለመጣን ልናያችሁ እንደምናችሁ ደህና ናችሁ ባለመጣን ልናያችሁ እንደምናችሁ ደህና ናችሁ ባለመጣን ልናያችሁ እንደምናችሁ ደህና ናችሁ ባለመጣን ልናያችሁ
ጌታ ያምታው ንጉስ የጌቶች ጌታ እኔስ በቀላል የማልረታ መተሽ ብታይኝ የማታ ማታ ስሜም ማኪ ነው ቀለሜም ጥቁር ልቤም ቢወድሽ ወንዙም ብሻገር ፍሬም አይደለው አልጠረጠር ገለባ አይደለው አልመነጠር ዳውንሎድ አድርገን ወደ ሲዲ ወይም ወደ ፍላሽ በርን አድርገን ከጨረስን በኋላ ኮምፒውተራችንን ሪስታርት ማድረግ ይጠበቅብናል። ሲዲያችንን አስገብተን ሲዲውን አሁን ወደ ላፕቶፕ አስገባሁት። ዘን ሪስታርት ማድረግ ይጠበቅብኛል ማለት ነው። ኮምፒውተሩን ሪስታርት አደርገዋለሁኝ። ሪስታርት ሪቡት በሚያደርግበት ሰዓት ዴል ከሆነ ኮምፒውተራችን F12 እንነካለን። HP ከሆነ F9 ፕሬስ እናደርጋለን። ፕሬስ የምናደርጋቸው ኪዎች ፍሮም ኪቦርድ እንደየኮምፒውተሩ አይነት ይለያያል ማለት ነው። F9 ፕሬስ ሳደርግ ቡት ኦፕሽን ሜኑ ይመጣልኛል። ከቡት ኦፕሽን ሜኑ ያስገባው ፍላሽ ከሆነ የምመርጠው ፍላሽ ይሆናል። እኔ ያስገባው ግን ምንድነው ሲዲ ስለሆነ ኢንተርናል ሲዲ ዲቪዲ ሮም ድራይቭ የሚለውን መርጣለሁ ማለት ነው። እሱን ሰሌክት ካረኩ በኋላ ምን አደርጋለሁኝ? ኢንተር እለዋለሁ። ኢንተር ፕሬስ ኤኒ ኪ ይለኛል። ፕሬስ አደርጋለሁ። ትንሽ መጠበቅ አለብኝ። ኦኬ እየገባ ነው ወደ ሴትአፑ። እንጠብቃለሁኝ። ገብቶልኛል። እዚህ ጋር እንደምታዩት የተለያዩ ዩዘሮች አሉ። አይዲ 500 503 502 501 የሚሉ ለምሳሌ 500 አድሚኒስትሬተር ነው፣ ሎክድ ይላል ፓስወርድ። ሌሎችም አሉ። የኔ የመጨረሻው 1001 የሚለው ነው ዩዘር የሚለው ሎክድ ነው። ሌሎችን በተለይ አድሚኒስትሬተር የሆነውን ዩዘር መንካት የለብንም የሲስተሙ ስለሆነ። ስለዚህ ማንን እመርጣለሁኝ? የራሴን ወይም እኔ የፈጠርኳትን ዩዘር ሰሌክት አደርጋለሁ ወይም በስክሮል ዳውን አደርጋለሁ ወደ ታች ዩዘር የሚለው ላይ መጣሁ። ዩዘር የሚለው ላይ ከመጣሁ በኋላ ማንን ነው የምመርጠው ወይም ፕሬስ የማደርገው? እዚህ ጋር መጣና ሪሴት በተን አለች። ሪሴት ፓስወርድ የምትለዋል ክሊክ አደርጋለሁ። ክሊክ ሳደርግ ምን ይለኛል? ሪሴት ሰክሰስፉል የስ ስለዋለሁኝ። ሎክድ የነበረው ምን ሆነ? ብላንክ ሆነ። ዘን መለስና ሪቡት ስለዋለሁኝ። ሪቡት
የስ ሪቡት ያደርግልኛል። ሲገባ ፓስዋርድ መጠየቅ መቻል የለበትም ማለት ነው። ቀጥታ ነው መግባት ያለበት። ይህንን የምንጠቀመው መቼ ነው? ፓስዋርድ ቢጠፋብን ዩዘር ፓስዋርድ በዚህ አይነት መንገድ ትሬስ ማድረግ እንችላለን። ዩዘር ቀጥታ ገባ ማለት ነው። ቅድም እንዳየነው መጀመሪያ አካባቢ ዩዘር ፓስዋርድ ጠይቀኝ ነበራል። አሁን በዚህ አይነት መንገድ ይገባል ቀጥታ። እንደምታዩት ገባ። ይሄው ገብቷል። ፓስዋርድ ፍሪ ነው ማለት ነው። ኮንትሮል ፕላስ ኤል ሎክ እናድርገውና እስኪ እንየው። ሎክ ኢንተር ስለው ይገባል ማለት ነው። ስለዚህ በዚህ አይነት መንገድ ፓስዋርድ ቢጠፋን ኤኒ ኮምፒውተር በዚህ አይነት መንገድ ትሬስ ማድረግ እንችላለን። ስላዳመጣችሁ አመሰግናለሁ። ሰብስክራይብ ማድረጋችሁን እንዳትረሱ። መልካም